ሰላም ጤና ስጥልን ውድ የራራ ሚዲያ ተመልካቾቻችን እንደምን ቆይታችኋል? ይህ ራራ ሚዲያ ነው። የአብይ መንግስት ፖለቲካ መጪው በማይገመት ሁኔታ ላይ በአራት ኪሎ ውስጥ ተቀምጧል። ከዛ በፊት ግን ለራራ ሚዲያ አዲስ ሆናችሁ ራራ ሚዲያ ላይክ ሼር ታደርጉ ዘንድ ግብዣችን ነው። የአብይ መንግስት ፖለቲካ መጪው በማይገመት ሁኔታ ላይ ነው። በዚህ 3 አመት ኢትዮጵያ ታማለች። የከዚህ ቀደም ህመሟ ፈዋሾቹም እየታደኑ ታስሯል አሊያም እየተረሸኑ ነው። ኢትዮጵያ የኔ ህመም የትግራይ ህዝብ ነው ስትል አቋም ያዘች። ድፍን 3 አመት ሆኗታል። የትግራይ ህዝብ ከሌላው ህዝብ በላቀ ሁኔታ ለዚች ሀገር በሀገረ መንግስት ግንባታዋና ጠንካራ የኢኮኖሚ ምሰሶ በማቆም ረገድ ያንበሳ ድርሻም ይዛል። ጀግን አሁን ተግዶ እናት ፖራሪ ኃይል ሻቢያ ስትገደል፣ እህት ስትደፈር፣ ገበሬ ቆፈው ሲቃጠል፣ ወጣቱ ሲረሸን፣ ፋብሪካዎቹና ቤተ እምነቶቹ ሲቃጠሉ ኢትዮጵያ አይዞን ሻቢያ ስትል በአደባባይ ደቀፈች። ሀይ የሚል ምሁር ጠፍቶም ግድያና በከተማ ላይ የአየር ድብደባ እንዲቀጥል 95-5 የተባለው ስትራቴጂ እንዲህ በአደባባይ በግላጭ ወጥቷል። ይህ ሁሉ ሲሆን የትግራይ ሰራዊት አሁናዊ ቁመናው ተቀይሮ ፈርጥሞ ቢያንስ በአብዛኛው የትግራይ መሬት ላይ ሞት መቀነሱ የተባበሩት መንግስታቶች የተናገሩት ነው። አህመድና ካቢኔያቸው አሁን ላይ አንድች ነገር ሆኗል። እንዲህ የሚልም ከወደ አሜሪካ አንድ ዜና እየተሰማ ነው። አሜሪካ ወደ ኢትዮጵያ ጦር እንድትልክ በዲያስፖራ ኢትዮጵያውያን እየተጠየቀች ስለመሆኑም እየተነገረ ነው። አሁን የአብይ መንግስት አሁን ባለው በትግራይ ግንባር የተለያዩ የውአውደ ውጊያ ሽንፈት እያጋጠመው ስለሆነም ከአሜሪካና አውሮፓ ህብረት ጋር በመደራደር የተለያዩ የአልተሸነፍኩም ስልቶች ሊጠቀም ይችላልም ብሏል። አሜሪካ ወደ ኢትዮጵያ ጦር እንድትልክ ታዲያ በኢትዮጵያውያን ዲያስፖራዎች እየተጠየቀች እንደሆነ ነው የዜና የሚያመላክተው። አሜሪካ የካሊፎርኒያ ግዛት ተወካይ የሆኑት ክሮምበንስ በኢትዮጵያ ያለው ችግር እንዲፈታ አሜሪካ ወደ ኢትዮጵያ ጦር እንድትልክ በዲያስፖራና ኢትዮጵያውያን እየተጠየቀች ስለመሆኑም ተናግሯል። የካሊፎርኒያ ግዛት ተወካይ የሆኑት ክሮምበንስ ምንም እንኳን የዲያስፖራ አባላቱ ባገኙት ቁጥር ይህን ቢጠይቁም በግሌ ግን ይህ ተተግብሮ መመልከት አልፈልግም ሲሉ ተናግሯል። ይህን የተናገሩት የአፍሪካ ህብረት የወቅቱ ሊቀመንበር የሆኑትም የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚደንት ፊሊፕ ሼዜኬሊ በተገኙበት የበይነ መረብ ስብሰባ ላይ ነው ይህ ያሉት። ተወካይዋ በትግራይ ክልል ባለው ሁኔታ ላይ የአሜሪካን ሚና አስመልክቶ በቀረበላቸው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ባገኙበት ወቅት ተደስተው እንደነበር አስታውሰው፣ ነገር ግን አሁን በኢትዮጵያ ያለው ሁኔታ መበላሸቱ አገራቸው እንደሚያሳስባት እንዲሁም በአሁናዊ ሁኔታ ሙሉ በሙሉ ተስፋ እንደቆረጡ ገልጿል። በመሆኑም በዚህ ሁኔታ ውስጥ አሜሪካ የሰብአዊ አቅርቦት ጉዳይ እንደምታተኩር የገለጹት ክሮምበንስ የክልሉ ለእርዳታ ክፍት መድረክ እንዳለበት የረድኤት ሰራተኞችም ደህንነት መጠበቁ እንደሚያሳስባትም አመላክቷል። ከዚህ በፊት ወደ ትግራይ ድጋፍ ይዞ ሲሄዱ የነበሩ የተለያዩ ተሳቢ መኪኖችን በኢትዮጵያ ሰራዊት ከባድ ብረት ተተኩሶባቸው እንዲሁም አፋር ኬላ ላይም ለሳምንት ቁጭ ብለው እንደነበሩ የተለያዩ ዓለም አቀፍ ዜናዎች መዘገባቸውን ይታወሳል። አክለውም የተወሰኑ የኢትዮጵያ አካባቢዎች ላይ ረሃብ እንደተጋረጠ ያነሱ ተወካይዋ በሚቀጥለው ሳምንት የአሜሪካ ሰኔት በኢትዮጵያ ጉዳይ ላይ ለመወሰን ቀጠሮ መያዙን ጠቁሟል። የካሊፎርኒያ ግዛት ተወካይ የሆኑት ክሮምበንስ በስብሰባው ላይ ያነሱት የዲያስፖራ አባላት አሜሪካ ለምን ጦሯን ወደ ኢትዮጵያ አትልክም ይሉኛል ማለታቸውን በአጋሩ የሚገኘውን የኢትዮጵያ አሜሪካውያን የልማት ምክር ቤትም ተቃውሞታል። ምክር ቤቱ በትዊተር ገጹ ላይ ዲያስፖራው እየጠየቀ ስለሚገኘው ህዝባዊ ወያነ ሓርነት ትግራይ መደገፍ እንዲያቆሙና ቡድኑ ህጻናትን ለጦርነት ማሳለፍ እንዲኮንኑ መሆኑን አስፍሯል። በእርግጥ በዚህ አሁን ባለው ሁኔታ ወይ ፖለቲካዊ እንዲሁም የተለያዩ የፖሊሲ መጽሐፋቸው ብንገልጥ እንኳን የህወሓት ፖሊሲ ወይ ፖለቲካዊ መንገድና የአሜሪካ ፍጹም የማይገናኝ ይልቁንስ አሁን በኢትዮጵያ እውነታ ባለው ውጊያን አቁሙ አሜሪካ ድጋፍ ላድርግ ስለማለቷ ግን የተለያዩ ፖለቲካ ተንታኞች ተናግሯል።
ሳምንት የተለያዩ ወሬዎች ወደ 4 ኪሎም አፍትልኩ ይወጡ ነው። ከዛ በፊት ከአማራ ክልል ፕሬዝዳንት አቶ አገኘው ተሻገር ይወጡ ንግግሮችንም የኢትዮጵያ ህመም የዚህን ያህል ቁልጭ አርጎ ያስቀምጠና እንዲሁም ያቶ አገኘው ተሻገር መግለጫም ደግሞ በጠቅላይ ሚኒስትር አብይ አህመድ በግልጽ መረጋጋቱን ተነግሯል። በርግጥ በመሃል ላይ ልዩነቶች ሊኖሩ ይችላሉ እንዲሁም ደግሞ የተለያዩ መንገድ ላይ መንጠባጠብ ሊያጋጥም ይችላል ሲሉ ሁኔታውን አረጋግጧል። ኢትዮጵያ እንዲሁም የተለያዩ ጫናዎችን መጥቷል። በተለይ የአውሮፓ ህብረትና እንዲሁም አሜሪካ የአብይ መንግስት ስልጣኑ እንዲለቅና ሀገሪቷን በሽግግር መንግስት እንድትተዳደርም ፍላጎት እንዳላቸውም የተለያዩ ለመንግስት ቅርብ የሆኑ ሚዲያዎችንም እየዘገቡት ይገኛሉ። በኢትዮጵያ በዚህ ሳምንት የተለያዩ ሁኔታዎች ሆኗል። መንግስት አይከቱ ቁጣት ህወሓትን እቀጣዋለሁ ወይም ደግሞ የሰራዊት ትግራይን እቀጣዋለሁ ያለ ሲሆን አሁን በዚያ ምሻሽ ይህንን ድምጽ ከመቅረጻችን በፊት እንኳን ቀቦ ከተማ በትግራይ ሰራዊት ቁጥጥር ስር ውላለች። እንዲሁም ደግሞ በተለያዩ በመራብ በኩልም የትግራይ ሰራዊት የተለያዩ ጥቃቶችን እየፈጸመ ይገኛል። አቶ አገኘው ተሻገርም የጎንደር ሰው ጀግና ነው የጉጃም ግን እንብኝ አልዋጋም ያለ ነው የወሎም ያው እንደዛው ሲሉ መናገራቸውንም የተለያዩ ህዝቦችንም እንዲሁም የተለያዩ ማህበረሰብ ቁጣ መቀስቀሱም ተነግሯል። ይህ በአሁን ሰዓት ኢትዮጵያ ቀጣይ ሁኔታዋን ወይም ደግሞ የአብይ መንግስት ፖለቲካ መጪው በማይገመት ሁኔታ ላይ ማስቀመጡን የተለያዩ ፖለቲካ ተንታኞች እየተናገሩ ይገኛሉ። እንዲህ እንዳለም ደግሞ የኤርትራ መንግስት የኢትዮጵያን ሰራዊት ደግፎ መግባቱን የሚታወሱ ነው ሳለም የኤርትራ መሪዎችም እንዲሁም የሰራዊት ጀነራሎችም አስቸኳይ ስብሰባ ተጠርቶ በስብሰባ ላይ እንደሚገኙም ምንጮች ገልጸዋል። በኤርትራ በተለያዩ አካባቢዎች የሚገኙ አህዶች ወይም ደግሞ ሰራዊቶች ከባድ ስብሰባ ውስጥ እንደሆኑ ተነግሯል። ይህ ስብሰባ ሐምሌ 12 ተጀመረ ሲሆን በስብሰባው ላይም አሁናዊ ያለው የኢትዮጵያ ሁኔታና እንዲሁም ደግሞ የኤርትራ እጣ ፈንታ ምንድነው የሚል ከባድ ውጥረትና ጭንቀት ውስጥ እንደሆኑ የተለያዩ ምንጮች በተለያዩ ዜናዎችንም ዘግበዋል። ዘገባ እንኳን ከወደ ኤርትራ የተለያዩ ነገሮችን ያነፈነፈ የሚዘግበው ራዲዮ አሬናም በገጹ ላይ ይዞት ወጥቷል። በኢትዮጵያና በኤርትራ በአማራ ክልል ደግሞ በልዩነት እያጋጠሙ ያለው የፖለቲካ ቀውስ ለዚች ሀገር ምን ያተርፍ ይሆን ደግሞ የተለያዩ የኢትዮጵያ ህዝብም ተከባር ጭንቀት ላይ የመከተተ ጉዳይ ሆኗል። ቀጣይ የኢትዮጵያ መንግስት ከወደ 4 ኪሎ ወዴት የሚል ሌላ ጥያቄ ይዟል። ሰላም።